ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ ዘወትር ማክሰኞ ምሽት 3 ሰዓት ላይ ወደ እናንተ የሚደርሰው ፊት ለፊት የተሰኘው ፕሮግራማችን ነው። አብዛኞቹ የተፈጠሩ ነገሮች 2012ን የሚያጠነጥኑ አንድ መጽሐፍን የደረሱ እንዲሁም በትምህርቱ መስክ የተለያዩ ጥናቶችን ያካሄዱ የቋንቋ ትምህርት ቤትም ከፍተው የተለያዩ ሙያተኞችን ሲያሰለጥኑ የነበሩ እንግዳን እዚህ ስቱዲዮ ጋብዘናቸዋል። ከመላው ስቱዲዮ ሙያተኞች ጋር ፕሮግራሙን አዘጋጅቼ ወደ እናንተ የማደርሰው ተመስገን መንግስቴ ነኝ። እንግዳይ እንኳን ደህና መጡ። እንኳን ደህና ቆየ። አቶ ተስፋዬ ለጋማን ናቸው ብሎ ለሚጠይቅ ሰው በቅድሚያ አጥር አድርገው ማነዎት? ምን ምን ሲሰሩ ነበር? ከነዚህ ስንት ምን ያክል መጽሐፍትን ጻፉ የሚለውን የመጀመሪያ እንደመነሻ። ያው መጀመሪያ ላይ መጽሐፍ አዟሪ ነበርኩኝ። መጽሐፍ በማዞር ነው መታወቀው። ሰፈሮቼም ቤተሰቦቼ ወንድሞቼም አብረን መጽሐፍና ዞር ነበርና እኔ መጽሐፍ ከመነገሩ ይልቅ በማንበቡ ነው ብዙ በሰፈሬም በአካባቢም የምታወቀውና በጣም ከመነገዳቸው መጽሐፎች እንደዛ ነው። ከዛ የመጀመሪያው ደረጃ ትምህርት ከተማርኩኝ በኋላ አድምዳን አይደለም የተማርኩት፣ ሁለተኛም አንደኛ ደረጃ መዛን የጨረስኩትና ከዛ በኋላ ወደ አዲስ አበባ ዩኒቨርሲቲ ነው በቀጥታ የገባሁት። የኔ የትምህርት ጉዞ ችግር አልነበረው። ነገር ግን ኢትዮጵያ የንባብ ባህል ምን እንደሚመስል ለማወቅ እድሉን አግኝቻለሁ። በተለይ ስመረቅ ፉጋ የሚባል የተገለለ ጎሳ ላይ ነው ጥናት ያደረኩት። ዛሬም በአዲስ አበባ ዩኒቨርሲቲ ያለ 30 ዓመት እያገለገለ ያለ ጥናቴ ነው እና ያ ጥናቴ የኢትዮጵያ የስራ ባህል ምን ያህል የተበላሸና የቆሸሸ እንደሆነ የተማርኩበት ነው። ምክንያቱም ሰው እንደ ሙያ የሚገለልበት መሆኑን የተማርኩበት ነው። በቀጣይ ያው በመምህርነት ነው 30 ዓመታት ያህል ያገለገልኩት። በእነዚህ ዓመታት ውስጥ የተረዳሁት አንድ ነገር ቢኖር ያው እውነታው ባጭሩ የራሴ ልንገርና ኢትዮጵያ ትምህርት የአእምሮ ጉዳት እንደሚያመጣ በጥናቴ የደረስኩበትና ይህንንም ለተለያዩ አካላት ያቀረብኩት ሲሆን በዛም ደግሞ መጽሐፍ ጽፌያለሁ። የኢትዮጵያ ትምህርት ችግሮች ያስከተለው ኪሳራና መፍትሄዎቹም ጭምር የጻፍኩበት መጽሐፍ ነው። በቀጣይ ሜሪት የቋንቋ ማዕከልን ከፍቼ ሜሪት የቋንቋ ማዕከል ላይ አዲስ የቋንቋ ሳይንስን ፈጥሬያለሁ። በእርግጥ ያ ሳይንስ አሁንም ገና ኢትዮጵያ ላይ አልተተገበረም፣ ወደፊት ይተገበራል ብዬ አስባለሁ። ኢንተርዲፐንደንት ቲዮሪ የሚባል ነው። ምናልባት ወደ ውጭ ሀገር ልሰራበት እያሰብኩ ያለሁት ነው። በዛ ላይ ኢንቨስት አደርግበታለሁ ብዬ አስባለሁ። ስለዚህ ያ ኢንተርዲፐንደንት ቲዮሪ ለምሳሌ በቀላሉ አማርኛ ስለቻልክ እንግሊዝኛ ትችላለህ ነው። ህጉ ይሄ ነው። ካንተ የሚጠበቀው አማርኛ ነው። ደብተርና እስክሪብቶ ሳይኖርህ ምን ያገናኛቸዋል? ግን አማርኛ መቻል እንግሊዝኛ እንድችል የሚያደርገው? አዎ፣ ሳይንሱ ምን መሰለ፣ ኢንተርዲፐንደንት ቲዮሪ ማለት በቋንቋዎች መካከል ተዛምደዋለህ ነው። ስለዚህ እኛ ሀገር ደግሞ የምናስተምረው ሴልቲ ነው። ወደ ቋንቋ ትምህርት ፍልስፍና ከገባ በጣም ብዙ ውስጥ እንገባለን። ምንድነው ግን ካንተ ውስጥ ቋንቋ ካለ ቋንቋዎች የጋራ ባህሪ ካላቸው ከጋራ ባህሪያቸው ትነሳለ። ከልዩነት ከምትነሳ ከጋራ ባህሪያቸው የጋራ ባህሪ ውስጥ አለ። ያን የጋራ ባህሪ ብቻ በመጠቀም ያውም ደብተርና እስክሪብቶ ሳይኖርህ ነው በሁለት ወር ውስጥ መናገር እንዲችል ማደርገው። ደብተርና እስክሪብቶ ካለው ጭራሽ ትምህርቱ መናገርና መስማት የቋንቋ አካል የሚባለው መናገርና መስማት ነው። በነገራችን ላይ አማርኛ ትችላለህ ስለህ መናገር። ስለዚህ መጀመሪያ መናገርና መስማት ካስቻልኩ በኋላ ነው ማንበብና መጻፍ ማስችለው። እና ያ ሳይንስ ገና በሀገራችን አላደገም። ግን ያንን ጥናት ለማቅረብ ሞክሬያለሁ፣ ለሚኒስትሮችም ተደረስ ለማቅረብ ሞክሬያለሁ። እዚሁ ጥናት ላይ ምን የሚላየው መሰሎት፣ የመጪው ትውልድ ቋንቋ እንግሊዝኛ ቋንቋ ነው የሚል ነገር አየውና እኛ ስንት 80-90 ቋንቋ ያለን ሀገሮች ቋንቋ ሀብት ያለን ሀገሮች እንደመሆናችን መጠን ያለን ቋንቋ የት ሄዶብን ነው እኛ የእንግሊዝኛ ቋንቋ የመጪው ትውልድ ቋንቋ የሚሆነው? እሺ፣ ሌላ ነገር እንዳወራ ትነግረኛለህ እንድናደርግ ነው። ኢትዮጵያ ትምህርት እውነቱን ስነግርህ ኢትዮጵያ ትምህርት ሲስተሙ ራሱ እብዶች ያቋቋሙት ባንድ ያህል ነው የሚሰማኝ። ምናልባት አዎ፣ ምን ማለት መሰለህ፣ እያንዳንዷን እንያው። መጀመሪያ የትኛውን ትምህርት ይለዩልኝ? የዘመኑን ትምህርት ነው በሙሉ ዘመናዊ የኢትዮጵያ ዘመናዊ ትምህርት ከበሬ ገበሬ የማያወጣ ከድንቁርና የማያወጣ አገሪቷን ወደ ተሻለ የማያስኬድ እንደውም ከዚህ ቀደም የተጠኑ ጥናቶች እንደሚነግሩህ ኢትዮጵያ በዓለም በቀላሉ የምትረሳ የምትጠፋ መሆኑን የሚነግሩ አሁንም በቀላሉ የተረሳ ጃፓን አንድ ነገር ሲናገር ተሰሚነት አላት? አንተ የለህም። ስለዚህ የኢትዮጵያ የትምህርት ሲስተም የተበላሸው ከመቼ ነው ብለህ ብታስብ እንግሊዝኛ ቋንቋ በፍጹም ምንም ልማት በሌለበት ሀገር ላይ እንግሊዝኛ ቋንቋ ለመተግበር ሲታሰብ ነው። ስነ ልቦናው ላሳይ፣ የሰካራም ድርሰት መሆኑ የእኛ ሙሽራ ኩሪባቸው በእንግሊዝ አናግሪያቸው የሚል ትውልድ አሁን ብለን በቋንቋ ይጣላል። ኩራቱ እንግሊዝኛ ከሆነ ከነ መኩራት አለብህ እንግሊዝኛ። ግን እንግሊዝኛ የሚችል ሰው በእኔ ጥናት መሰረት ከአስር ሺህ ሰው 12 ሰው ነው። ይህንን መሬት መውረድ ማየት እንችላለን። መጽሐፌ ላይ ዝርዝሬዋለሁ። 12 ሰው ይዘህ የእንግሊዝኛ ቋንቋ መኩሪያ ሆኗል። በሌላ ደግሞ በተቃራኒው የእርስዎ ጥናት ላይ ደግሞ የአፍ መፍቻ ቋንቋ አደጋ አለው በሚል ገልጸዋል። ስለዚህ በእንግሊዝኛ መኩራት ካልቻለ ይህ ማህበረሰብ በእንግሊዝኛ መማሩ ልክ ካልሆነ
ባፍ መፍቻ ቋንቋውም የማሩም ደሞ አደጋ ከሆነ ታዲያ በየትኛው ቋንቋ ነው መማር ያለበት? አየ ምን መሰደ አሁን መጀመሪያ የእንግሊዘኛው ቋንቋ ያለው ነገር አድመለስኩልህ። መጀመሪያ እንግሊዘኛ ቋንቋ ላይ የተበላሸው ነገር ልንገርህ። ኢትዮጵያ ፖለቲከኞች እነሱም ተሳክረው ምንድነው መሰደ ያሉት አማርኛና መግባቢያ ቋንቋ መሆኑ ስለሚያበቃለት ወደፊት በእንግሊዘኛ ቋንቋ እንግባባለን ያሉት እኔ ሳልሆን በጥናቴም ላይ ገለጽኩት ዩኒስኮ ላይ የወጣ ጥናት ነው። የፖለቲካ መሪዎች የጎሳ የቋንቋ ግጭት ሲከርባቸው አሁን ይወል ቋንቋ የጣሉት ቋንቋ በነገራችን ላይ አማርኛ ኦሮምኛ እና ምንትልን ምንላቸው ቋንቋዎች ኢትዮጵያ ቋንቋዎች አልቀበርናቸውም እንጂ የሞቱ በሞተ ቋንቋ ኮን እናንተ ምንጣለው ምንጋደለው ቋንቋ የምናምናም ስትለኝ እምታሾፍ ነው የሚመስለው። አንድ ቋንቋ ግን ሞተ የሚባለው ተናጋሪው ቁጥሩ ያነሰ ሲል ብቻ አይደለም ያላደገ ያልበለጸገ በጣም የወረደ ኳሊቲ የሌለው አማርኛ ለምሳሌ ጸጋ የገብረ መድን ሌሎች ጸጋ የገብረ መድን አይነት ግጥሞች የማይደገምበት ትውልድ ላይ ተደረሰ። ምንድነው ማደግ መገለጫው ምንድነው አማርኛ ሲያድግ ምንድነው የሚሆነው? ይኸውልህ ማደጎች ቋንቋ የምትገልጽበት ያገላለጽ መንገድ የተረካ ስልት ለምሳሌ በኢትዮጵያ ቋንቋ ብቻ ኮንቴክስት ብነግርህ አሁን ዘፈኖቻችን ማን በሙሉ የወል ግጥም ገጣሚ ናቸው። እሺ ከወል ግጥም አስተሳሰብ ራሱ ግጥሞች በየመድረኩ የሚመጡት የወል ግጥም ነው። ግጥም ጠፍቶ ማለት ነው። ገጣሚው ሪትሙ ራሱ ግጥሙ 6/6 በቃ ሌላ ለመጨመር 3/6/6/6 የሚባል ቴክኒካል ተርሞች አሉት። በዛ በትፈትሸው በፍጹም ባዶ ነው። ያውም የወል ግጥም ተወው ሌሎቹን የሎሬት ጸጋዬ ገብረ መድን 8/8 አይነት ግጥሞች ግን የማይታሰቡባት ሀገር ናት። ሐሳብን በጠራ መንገድ መግለጽ የማይችል ትውልድ ደርሶ በእንግሊዘኛ መጣላት የለበትም። እንግሊዘኛ ኢትዮጵያ በማስተማር ሁሉም ሰው በእንግሊዘኛ ይነጋገራል ስለዚህ የብሔር ግጭት ይቆማል ብሎ ያሰቡት የነሱ ለመሆኑ ዩኒስኮ ጥናት መሆኑን ማስረጃ ማየት ነው። ስለዚህ እኔ አይደለሁም ያልኩት እነሱ ናቸው ያሉት። ግን ያፍ መፍቻ ቋንቋ ሁሉም ያፍ መፍቻ ቋንቋ ማስተማሪያ መሆን ይችላሉ። መጀመሪያ ከታች ታስተምረዋለህ። ግን አንድ ጎሳ ተሻጋሪ ቋንቋ ያስፈልጋል። ጎሳ ተሻጋሪ ቋንቋዎችን ድገሩን የሚያጣጥሉ ሰዎች አጋጥሞኛል። አማርኛ ጎሳ ተሻጋሪ ነው፣ ኦሮሞኛ ጎሳ ተሻጋሪ ነው። ምን ማለት መሰለህ? ከጎሳ ውጪ ሌላ ጎሳ ይጠቀማል። ስለዚህ በቃ እኔ አማርኛ ቢቆ ጎሳ ላይሆን ይችላል አማርኛ እጠቀማለሁ እና የኔን ክብር ይነካል? እንግሊዘኛ እኮ ስነጋ ክብር ካልተነካ ለምን ለአማርኛው ክብር ይነካል? ያንተ ስለሆነ ነው የናቀው? ያ ነው እኮ ችግሩ። ስለዚህ ሰው የራሱን ካከበረ መጀመሪያ ስለ ቋንቋው ያውቃል ወይ? ኢትዮጵያ ትምህርት የኢትዮጵያ ቋንቋ ምን ያህል አድጓል? በዩኒቨርሲቲዎቻችንስ ምን ያህል ይሰጣል? በዩኒቨርሲቲዎቻችንስ ምን ያህል ማስተማሪያ ናቸው? ለነዚህ ሁሉ ችግሮቻችን መነሻዎች ቋንቋዎች አለማደግ ነው። ቋንቋስ የእውቀት መለኪያ ይሆናል? ቋንቋን ማወቅ ለመግባባት፣ እርስ በርስ ለመገናኘት፣ ድንበር ተሻግሮ ለመሄድ ሊጠቅም ይችላል። ቋንቋ ማወቅ በራሱ ግን የእውቀትን ልክ ይለካል? ሲጀምር ቋንቋ ትቦ እንጂ እውቀት አይደለም። መማር ግን ምንድን ነው? መማር ያስተሳሰብ ለውጥ ማምጣት ነው። ከመማር በፊት ግን መጀመሪያ ቋንቋ ያልከኝ በጠቅላላ መልሶ አልመለስልህ። ቋንቋ ሲጀምር መግባቢያ ብቻ ነው፣ ትቦ ነው። ስለዚህ እንግሊዘኛ ቋንቋ ትቻልክ ማለት ትግባባለህ እንጂ እውቀትህ ያከማቸው በስራ በልምድ በተፈጥሮ ባከማቸው በጥግል ጥረት ያከማቸው ነው እውቀት የሚባለው። ስለዚህ ቋንቋ ሚዛን ውስጥ አይደለም። ስለዚህ የሰው ልጅ መመዘን ያለበት ሰለጠነ ለመባል በቋንቋ አይመዘን ነው እያልኩ ያለሁት። መመዘን ያለበት በሚሰራው ነው። ታዲያ እኛ ሀገር መመዘኛው የምር ልጅ የተማረ አወቀ ምናምን የሚሉት አማርኛ ሲችል ነው እንግሊዝኛ ሲችል ነው? እንግሊዝኛ ሲናገር ደም ልጁ እኔ እኮ ስኩል ኦፍ ቱሞሮ ሰርቻለሁ፣ እኔ ምስክር እኮ ነኝ፣ እኔ ነኝ ምነግረ፣ እኔ የእንግሊዝኛ ቋንቋ ትምህርት ቤት መምህር ነኝ፣ የእንግሊዝኛ ቋንቋ መምህር ትምህርት ቤት ሆኜ ኖሪ 18 ምናምን አመታት ሰርቼ ጥናቱም ላይ ሰርቼበታለሁ። ስለዚህ እየነገርኩ እኮ ማቀውን ፋክት ነው። ግን መማር ያመለካከትና ያሳሰብ ለውጥ ማምጣት ብቻ አይደለም፣ ብዙ ነገር በውስጡ አለ። የሰለጠነ ጉልበትን የምትሸጥበትን መንገድ ማመቻቸት አለበት። ለሀገሪቷ ኢኮኖሚያዊ ፍላጎቶች የሚያሟላ ሰው ኃይል ማፍራት አለብህ። ሁለት አይነት የተማረ ኃይል አለው፣ ፈንክሽናል የሚባል የሙያዊ መምህርና ሙያዊ ምሁርና ምጡቅ ምሁር፣ ብስለት ያሰብ መዝማጅ ምሁር የሚባል ፕሮፌሰር ተከስተ ነጋሽ እንደጻፉት ማለት ነው። ስለዚህ ያ አይነት ምሁር ለመሆን ከተፈለገ የትምህርት ሲስተሙ መቀየር አለበት። ስለዚህ መጀመሪያ በሀገርህ ባህል የሀገርን ባህል የናቀ እኮ ነው፣ የሀገርን ባህል ያጣጣለ ነው። ምሁር የፈረንጅን ነገሮች ካልቀላቀልክ ምሁር የሆንክ የማይመስልህ ሀገራዊ ባህልን በማወቅህ የምትጣጣል ሀገር ነው። ስለዚህ መነሻችን ሀገር በቀል እውቀቶች፣ ሀገር በቀል አስተምሮቶች መሆን አለባቸው ነው። ሀገር በቀል እውነቶች፣ ሀገር በቀል አስተምሮቶች ብቻ፣ እነዛ በሙሉ የተረሱትን በሙሉ እያንዳንዱ ቁስቁሶ ማውጣት መቻል አለብን። ይኸውልህ ባህል ከሃይማኖትህ ውስጥ ያሉት እሴቶች እንኳን በዘመናዊ ትምህርት እኮ ተጠለው በቃ ተገፍተው
ያ ለዘመናት ያፈዳናቸውን በዘመናት የመጡት ነገሮች በሙሉ መንገድ ላይ ተጥለዋል። እነዚያ ስለጠፋ እኮ ነው ዛሬ ሞራል የሚባለው ነገር ጠፍቶ መገዳደል በአደባባይ የምታየው። ስለዚህ ትምህርት መሆን ያለበት መነሻው ግን እንድታቀም ፈልገው ዋናው ነጥብ ትምህርት እንብርቱ የትምህርት እሴት ዋናው የሚባለው ባለ እሴት። የኔ እንግዳ የነበሩት ፕሮፌሰር ፋኖስ ይባላሉ። እሳቸው ሀገር በቀል እውቀት ላይ በጣም በስፋት የሚሰሩ ሰው ናቸው። ያላቸውን ይህን ያዩትን የተስተካከለ ብለው ያላሰቡትን ነገር ለማስተካከል ትምህርት ከታዳጊዎች ጀምሮ የትምህርት ተቋም መሰረቱ። ይህንን የሚያስቡትን ነገር በተግባር ያስተምራሉ። ምክንያቱም ማንም ሰው ከመተቸቱ በፊት እሱ አድርጎ መገኘት መቻል አለበት። እርስዎ ትምህርት ቤት ከፍተዋል፣ ይህን ማድረግ ችለዋል። አሁ እኔ እኮ እያደረግኩ ያለሁት ነገር አንድ ነገር ምስክር የሚሆኑ ውጤታማ የሆኑ ልጆች አሉ በዚህ ዘርፍ በጣም እኔ አሁን ለምሳሌ በሁለት ወር አስችላለሁ አልኩ። ያውም አንድ ሰው የትምህርት ደረጃውን እኮ አልፈልግም፣ አማርኛ የሚችል ሰው እንግሊዝኛ አስችለዋለሁ አልኩ። ኢትዮጵያ ትምህርት ካስ እንግሊዝኛ ብቻ ነው የሚያስችሉት? አኛዋክኛ ቢፈልግ ኑየርኛ ቢፈልግ ያስችላል። እሱ ጥናት ይፈልጋል፣ እሱ ገንዘብ ይፈልጋል፣ እሱ አቅም ይፈልጋል። ለምን አገርኛ ቋንቋ በቂ ቋንቋ ያለ ለምን እንግሊዝኛ ማስለመድ አስፈለገ? ቅድም እኮ ስኩል ኦፍ ቱሞሮን ሲተችሉኛል ነበረ። ኖ ስኩል ኦፍ ቱሞሮ አልተቸውትም። በተመተሳሳተው ማለት አማርኛ መቻልን ሳይሆን እንደ እውቀት የሚታየው እንግሊዝኛ መቻልን ነው አሉኛ። ቆንጆ አኔ እኔ ሙያዬ ፕሮፌሽኔ የተመረቅኩበትና ሳይንሱን ያጠናሁት ጨረስኩት እሱን ነው። እንግሊዝኛ ቋንቋ ላይ አማርኛ? አዎ እንግሊዝኛና አማርኛ ላይ ነው። ስለዚህ አማርኛ ስትችል እንግሊዝኛ እንደምትችል ተዛማጅ የሆኑ ሳይንሶች እጅ ላይ ስላሉ አጠናሁት። የግድ ሁሉንም እኔ ለማጥናት አቅምም ጉልበትም አይኖረኝም። ምናልባት እንደ አቅም ደግሞ የሚያዋጣው የሀገርህ መሪዎችም ካንተ ጋር ቢሆኑ አው ትሰራዋለህ። እኔ ግን አሁን እየሰራሁ ያለሁት እውነቱን ንገረኝ ካልከኝ ቻይንኛ ከቻልክ እንግሊዝኛ ትችላለህ እያልኩ እየሰራሁት ነው። ለምን የሀገርህ ሰው አይደለም መሪህ እያዳመጠህ አይደለም ስትሸጠው ግን የሚሸጥ ጉል እውቀት እንደሆነ አውቃለሁ። ስለዚህ ማንንም ደጅ መጥናት የሚያስፈልግህ ነገር አይደለም። ነገር ግን እኔ እየሰራሁት ባለሁበት ቦታ ላይ በእርግጠኝነት ተማሪዎች የምስክር ናቸው። ያም የከፈትኩት መሀል መርካቶ ነው፣ ነጋዴውን ነው የማስተምረው። በሁለት ወር አስችልሃለሁ ብዬ የማስተምረው ነጋዴውን ነው። ስለዚህ ሁለተኛው ደግሞ የከፈትኩት ኩንዱዝ ኮሌጅ ነው። የትምህርት በኩንዱዝ ኮሌጅ ራሱ የዘጋውበት የራሱ ምክንያት አለው። ኢትዮጵያ የትምህርትን ሲስተም ስርዓት እንዲቀየር ለማድረግ መጽሐፉ እንድጽፍ የሚያነሳሳኝ አንዱ ኩንዱዝ ኮሌጅ ነው። ስለዚህ መቀየር አለብን። የሚሰራ እጅ ወረቀት አይደለም ልሰጠው የሚገባው የሚሰራ አየ ያ ሙያው ቢያንስ ሙያዊ አድርገው ሙያዊ እኮ አላደረግ ነው የሚያልኩ ነው። ወይም ከግብርና ይወል ወይ ገበሬው አላደረግ ነው ወረቀት ሰጣው እጁን አደሰለስከው ወይ ሙያው አልሰጣው። አየ እንድን ከመታደርገው ሙያዊና በአጠቃላይ ግን የትምህርት ስርዓቱ ከሽፏል ማለት እንችላለን። እንደዛ ቢሆን ኖሮ ምንም ነገር የለም የኢትዮጵያ ትምህርት እውነቱን ልነግርህ የምችለው ታዲያ እነዚህ ሁሉ ሐኪሞች አክመውን በሰላም የምንኖረው የተለያዩ መንገድ የሚገነቡልን መሰረተ ልማቶች የሚያሟሉልን ሙያተኞች እኮ በኢትዮጵያ የትምህርት ስርዓት የተማሩ ናቸው። ምናልባት ጉድለቶች ሊኖሩበት ይችላል። ሙሉ በሙሉ ከሸፈ ማለት ግን ምንም አይነት ፋይዳ የለውም ማለት ነው። እውነታው ለመነጋገር ይኸውልህ አንዳንድ ጊዜ ትርፍና ኪሳራ የሚባል ነገር እኮ አለ። የ60 ምናምን አመታት በቀኝ ያልተገዛች የራሷ ስርዓተ ትምህርት የቀረጸች ሀገር የሚሰዳደቡ መሪዎችን ያፈራው ከመጽሐፍ አዟሪነት እስከ የቋንቋ ትምህርት ቤት መክፈት የደረሱት በዚህ ትምህርት ስርዓት ተምረው ነው አይደል? ኢትዮጵያ ውስጥ ባለው። ስለዚህ አልከሸፈም ማለት ነው። እርስዎን የሚያክል ሰው ማውጣት ትችሏል። ይኸውልህ አንድ ነገር ልንገር፣ ትምህርት በአብዛኛው በግል ጥረትህ በግል የሚገኝ ነገርም አለው። ኢትዮጵያ ትምህርት አብዛኛው እስኪ ኢትዮጵያ አንድ ሀይ ስኩል ውሰድና የገጠር ሰርቻለሁ። በገጠር ውስጥ አንድ ትምህርት ቤት አስተምረን አንድም ተማሪ ያላለፈበት ወቅት አለ። እኛ ደካማ ነን ወይስ ተማሪው ደካማ ነው? መጀመሪያ እንጠይቅ። ሙሉ በሙሉ ካላለፉ ወይ የትምህርት ስርዓቱ ነው ወይም አስተማሪዎች ናቸው ደካማ ነው ወይም ተማሪዎቹ ተማሪዎቹማ ሙሉ በሙሉ እንዴት ደካማ ሊሆኑ ይችላሉ? በጣም ቆንጆ። አየኸው እኔ እያልኩ ያለሁት ይሄንን ነው። እንግዲህ እውቀት አንጻራዊ ነው። አንዱ ይሻላል አከለ። በትምህርቱ መጽሐፍ ላይ የሰፈሩት ነገሮች ለተማሪው በዛ አካባቢ ላለው ተጨባጭ ሁኔታ አየህ፣ በገጠር ላለ ልጅ በእንግሊዝኛ ቋንቋ ስታስተምረው ማን ያስረዳዋል ምናምን የሚባል ብዙ ነገሮች ስትገባ፣ ለዛ ነው ያንን ጥናቴ የበለጠ ዳታ እንዳገኝ ያደረገኝ። ስለዚህ አየህ ትልቁ ተግዳሮቶች ምንድን ነው መሰለ፣ አንድ ነገር አውጥተህ የምታተርፈው ምን ያህል ነው? ሰውን በዳቦ መሰለው እንዳትለኝ፣ ግን ዳቦ ጋጋሪ የሚያገራው ዳቦ ካገባ በኋላ የሚወጣው ነው ያህል በስሎ የሚወጣው ዳቦ ያያል። ስለዚህ የጋገረውና የበሰለውን ነው የሚያየው። እኛ ያመረት ነውና የባከነውን ነው የምናየው። በሰው ልጅ አእምሮ ላይ ያንን ሰው ለመለወጥ አሁን የኛ ልጆች እኮ በዲፕሎማ ይዘው ዲግሪ ይዘው እኮ በየአረብ ሀገራት ብና በሰራተኝነ በምናምን የሚቀጠሩት በጣም ዝቅተኛ የስራ ክፍሎች ናቸው ያሉት። በምሁርነት የሚታዩ ምናምን የሚታዩ በጣም ጥቂቶች ናቸው። እድሉን ስላላገኙት ሳይሆን እድሉ እዚህ አለ። የትምህርት ስርዓቱን መቀየር ብቻ ነው። የትምህርት ስርዓቱ ከቀየርከው አዎ ከሽፏልና አልከሸፈም አይደለም ዋናው ቋንቋ
መሆን ያለበት ያተረፍኩት ምን ያህል ነው? ከ10 ሺህ ተማሪ 12 ውጤት ነው ወይ ነው ጥያቄው? እስኪ ላንተ ልጠይቅ። የተሻለ ውጤት ማምጣት ከተቻለ በቋንቋው ካየኸው በሌሎችም ላይ እንደዛ እኮ ነው፣ በሙያም ላይ እንደዛ ነው መታሰብ ያለበት። እኔ አናጺ ሆኜ ሳወጣ አናጺ መሆን ይችላልብ፣ ግንበኛ ሆኜ ሳወጣ ግንበኛ መሆን ይችላልብ። ግን ሁሌ ተቀባይ መሆን የለበት ማምሩ። ሐሳብ አመንጪ ደረጃ ካልደረስክ መማር ሁለት አይነት ነው። ፈንክሽናል አንተ በእሱ ላይ ብቻ ባታተኩርብኝ። እኔ አገሪቷ ክሪቲካል ሊትሬት የሐሳብ አመንጪ ትውልድ ያስፈልጋል ባይደኝ። ስለዚህ በዛ ላይ ደግሞ ምንም አልተሰራም ነው ለልህ የምፈልገው። በጣም ጥቂት ሰዎች ወጡ ማለት ከዚህ 100 ሚሊዮን ህዝብ ባናወራውስ? ስለዚህ ከሸፈ ከምንለው በጣም በርከት የሚሉ ችግሮች አሉበት፣ የተሻለም ነገር ግን ተሰርቷል ማለት እንችላለን። ጥሩ ነገሮች አሉት። መልካም ነው። ወደ ሌላኛው ነገር እንምጣና ምን ያክል መጽሐፍትን ጽፈዋል? ከነዚህ በትምህርት ተቋማት ላይ ካደረጉት ምርምር ውጪ የጻፋቸው መጽሐፍት አሉ? እኔ የሚያስኩትን ጨምሮ ምን ያክል ጽፈዋል? እኔ በርግጥ ያልታተሙ መጽሐፎች አሉኝ፣ ግን አሁን የታተሙትን ብቻ ብነግርህ ደስ ይለኛል። አንደኛው ኢንተርዲፔንደንት ቲዮሪ ያው ለየሙራን ብቻ የሰጠሁት ነው። እሱ ሳይንስ ስለሆነ ጆርናልም ላይ የታተመ ነው፣ ፕሮሲዲንግ ላይ የወጣ ነው። እሱ ነው አንዱ። ሌላው ይሄ የኢትዮጵያ ትምህርት ችግሮች ያስከተለው ኪሳራና መፍትሄዎች ነው። ሌላው ደግሞ የእንግሊዝ ቋንቋ መማሪያው ተማሪዎች ቤታቸው ሆነው እንዲያጠኑበት ያዘጋጀው ወርቃማ ቁልፍ የሚለው ነው። አሁን ደግሞ ያየኸው እጅ ላይ ያለው የኦሮሞ ደም የኔ ደም ነው የሚለው ነው። መልካም ነው። መጽሐፉን አነበብኩትና የኦሮሞ ደም የኔ ደም ነው ይላል። በቅርብም ነው የተጻፈ 2012 ላይ 89 ሚሊዮን ማለት ነው። ከመቶ ሚሊዮን በላይ ህዝብ ያለባት ሀገር ናት ኢትዮጵያ። በጣም በርከት ቢሉ ብሔር ብሔረሰቦች ያሉባት ናትና መነሻው የኦሮሞ ደም የኔ ደም ነው ብሎ መነሳት የስልጤው ደምስ፣ የጉራጌው ደምስ፣ የትግራዩ ደምስ፣ የአማራው ደምስ ብሎ ለሚጠይቀው ሰው ርዕስ አመራረጡ ከምን መነሻ በማድረግ ነው? ታሪካዊ ዳራውስ ምንድነው? ልቦለድ ነው ይህ መጽሐፍ? እንዲሁስ እውነታን ዝም ብሎ ለማጣቀስ የተገለጸ ነገር ነው? ምንድነው የሚለው ነው የመጀመሪያ። ይኸውልህ ይሄ የብዙ ምሁራኖች ሀሳብና እይታ ያለው ነው፣ የኔ አይደለም፣ የኔ ፈጠራም አይደለም። በዋናነት ያተኮርኩት ይሄ መጽሐፍ ርዕሱን ለምን መረጥከው ብትለኝ፣ መጽሐፉ እንደውም ርዕሱ ቢሆን ብለህ ብታስብ ኤርትራ የኛ ናት ብዬ ብጽፍ አታነበውም። ምክንያቱም ኤርትራ ተወስዳለች ብለህ ታስባለህ። ማን ወሰዳት? እንዴት ተወሰደች? በምን አጀንዳ ተወሰደች ብትል አጠገብህ እያየ ያውም ተባብረን ተዋግተንም በነ ግብጽ አጀንዳ ምክንያት አልቻልነውም። አሁን ደግሞ መሀከል ገብተዋል በኦሮሚያ ውስጥ። ስለዚህ አንድ ሰው ኦሮሚያ ውስጥ ሲገደል የኦሮሚያ አስተሳሰብ አይደለም እኔ እየነገርኩ ያለሁት። ይህ መጽሐፍ ልክ ጀርባ ብትገልጸው በግብጽ ግልጽ የሆነ ጦርነት ታወጆብናል ነው፣ ግልጽ የሆነ ያ ጦርነት ደግሞ ማተራመስ ነው። የምታተራመሰው ደግሞ በተለይ በአሁኑ ወቅት በጣም ግልጽ የሆነ የመጣው አማራውና ኦሮሞውን ማጋጨት ነው። ይሄ የማጋጨት እቅድ እኔ የምለው ሳይሆን በራሳቸው ሚዲያ በተደጋጋሚ የሚናገሩት ነገር ነው። አንደኛ ግልጽ የሆነ ለማለት ምን ግልጽ የሆነ ነገር አለ? በድብቅ ሊሆን ይችላል። ሁለተኛ ግብጽ አማራና ኦሮሞን በማጣላት እንትን እንዳናረገው ብዬ ነው፣ እውነታውን እንዳንረሳው ብዬ ነው። የአማራና የኦሮሞ ኤሊቶች ተጣሉና የአማራና የኦሮሞ ህዝብ ተጣልተዋል ማለት አይደለም። አንደኛ፣ ሁለተኛ እርስ በርስ አለመግባባት በሀሳብ የበሰለ ሀሳብ፣ ቅድም ያነሱት የትምህርት ስርዓቱ ችግሮች በሳል የሆኑ ጠያቂ የሆነ ትውልድ አለመፍጠር ነው ብለውኛል። አለመኖርና እርስ በርስ መጋጨት ግብጽ ናት እንደዚህ ያደረገችው ሱዳን ናት ምናምን ብለን ወደ ሌሎቹ ክስ ከምን መሰረት የራሳችንን ችግር እንዳንረሳ፣ እውነት ግብጽ ናት ወይ አማራና ኦሮሞን የምታጣላው የሚለው ነገር እንዲመለስ። ይኸውልህ መጀመሪያ ችግሮቹ እኛ ልንፈጥራቸው እንችላለን፣ ግን አይጥ ማለት ውሻ በቀደደው ጅብ ይገባል የሚባል ነገር አለ። የኢትዮጵያ ፖለቲከኞች የበሰሉ ናቸው ብለን አንመከራከርም። በአብዛኛው ወደ ኋላ እያንዳንዱን ስናየው በመጠላለፍ የመጡ ናቸው። በምርጫ በምናምን ሳይሆን በስልጣን ጠመኝነት የራሳቸውን ጥቅም ከማስጠበቅ የሚሞተው የድሃ ልጅ እንዲሆን ብቻ ከማድረግ የተመጣ ነው። ነገር ግን የግብጾችን አጀንዳ ደግሞ መርሳት የለብንም። እነሱ አሁን በዘመኑ ፊት ለፊት ውጊያ አይደለም፣ ግብጽ ፊት ለፊት መዋጋት አይጠበቅባትም። በኦሮሚያ እጅ በኦሮሚያ ጀርባ መግባት ትችላለች። በጣም ቀላል የሆነው ነገር በፊት በኤርትራ ጀርባ ነው የገባችው። በኤርትራ ጀርባ እንዴት እንደገባች ካጠናን አሁን ከኦሮሚያ ጀርባ እንዴት እንደገባች ማየት ነው። በኤርትራ ጀርባ ገብታለች ብለን ካሰብን ምናልባት በድንበር ስለሚዋሰኑ ስለሚገናኙ፣ ጂኦግራፊው በራሱ ቅርበት ስላለው ሊሆን ይችላል። በግብጽና በኦሮሚያ መካከል ግን በድንበርም በምንም አይገናኙም፣ እንዴት ልትገባ ትችላለች? አዎ በጣም ቀላሉ ኦሮሚያ ድረስ ከደረሰች ኢትዮጵያ ውስጥ ገብታለችስ ብለን ለምን አንገልጸው? ኦሮሚያ ከምንለው አሁን ይሄ ፊታችን ላይ የተቀመጠ አደጋ ነው። እንዲህ በቀላሉ አሁን እናንተ በጣም በጥቂት ቀኖች የታመሱትን አይተን ከሆነ እያሰብክ ያለው በጣም አልተግባባንም ማለት ነው።
ዛሬ ዘመኑ ፖለቲካ በጣም የዘመነ ነው። ፊልፊት ጦርነት ቀርቷል። የፊልፊት ጦርነት አስፈላጊነቱ አቆማል። ዛሬ ሳይበር ጦርነት የመረጥ ስለዚህ አገር ውስጥ ብዙ ባንዳ አለ። ብዙ ካህዲ አለ። ስለዚህ ሌላው ደግሞ የፖለቲካ የትግል ስልት በሚልም ከሌላ ሀገር ጋር መወዳጀት መመቻቸት የሚባል ነገርም አለ። እነዛን ሰዎች የጦር መሳሪያ ድጋፍ በመስጠት የስልጣና ድጋፍ በመስጠት ሎጂስቲክ በማቅረብ ህክምና ስልት ትምህርት በማቅረብ ፕሮፓጋንዳ የሚዲያ ነጻነት የሚዲያ አቅርቦት በመስጠት እነዛ ሰዎች አንተን እንዲያተራምሱ ከውስጥ ያሉ ሰዎች በገንዘብም ጭምር በመደለል ያን ነገር ማከናወን ይቻላል ማን እቲ ብዙም ማገሮች ያደርጉታል ያደርጉታል።